سلام تينا استلين جيجيت ودادا چوني تكبرا چو يچانا لي بيت سبوچ بكرميام سلام تيدرسا چو دكتر آمان نين بزي يتينا فيديو لاي برغزنا وقت يمي كسد يغر تونچا همم ويم دقمو يغر كورتمات مكسچا منسيو چوننا اندهم دقمو مفتيو چون بسفات ان ملكتالن فيديوون لايك ناشير يادرقا چو اند تجمرو بستنا يتا يكوين وده پروگرام يالفالو عبراتشوين كويو يا اگر قرطمات ويم دغمو يا اگر تون چاهمم بزون گيزي بهولت تنياو نا بسوس تنياو يا ارگزنا وروست يمي كسد يتلمده يا ارگزنا ملكتنو يه قرطمات بوان ننيانت بلاليت لي كسد يچلال مالتم بمتتنيو بات گيزي يمي كسد يهونال باند بوتالايم لرجم گيزي ويم دغمو رزم لالا گيزي مكامتم يا اگر قرطماتن يامتال برغزنا وقت يمي كسطهون يأغر تونچا هممن ملو بملو مكلاكل باي چالم هممونجن مكنس يچالال برغزنا وقت لمي كسط يأغر تونچا همم عنداند منسيوچ ان ويم دغمو عنداند مكناتوچ عالو كنزي مكناتوچ مكاكل يمجمراو يدمزوور لوت سلامينور نو برغزنا وقت يدمزوور يميقنس يهونال يه مولو بمولو يتلمده نو انا يمياسچنق نغير ايدلم يه يميهونو بكفيل كمتن بلاي نقو بهونو هرمونوچ مكنيات نو بقطايو يارغزنا وراچو مالتم كاراتنيا ور جمرو يسونتاچو يدمتن يچمرال يهم የደም ዝውውርን የሚያዘገየው ይሆናል ይህም ታዲያ በእግራቹ ላይ እብጠት እና ቁርጥማትን ሊያስከትል ይችላል የደም ዝውውራችሁን ለማሻሻል ታዲያ በግራ በኩል መተኛት እግሮቻችሁን በተቻለ መጠን ከፍ ማድረግ በመተኙበት ሰዓት ትራስ በእግሮቻችሁ ስር ወይም መካከል ማድረግ በቀን ውስጥ በየሰዓቱ ወይም ደግሞ በየሁለት ሰዓቱ መነሳትና መራመድ በተለይ ቀኑ ሙሉ ወንበር ላይ የሚቆይ ስራ ካላችሁ እየተነሳችሁ እንቅስቃሴ ማድረጉ የደም ዝውውራችሁን ስፔሻሊ ወደ እግሮቻችሁ አካባቢ የሚሄደውን የደም ዝውውር ለማሻሻል ይረዳችኋል። ሁለተኛው ምክንያት ደግሞ የሰውነት ድርቀት ነው። በርግዝና ወቅት በየቀኑ ከ8 እስከ 12 ብርጭቆ ውሃ እንድትጠጡ ይመከራል። የሰውነት ድርቀት የእግር ቁርጥማትን ሊያስከትልና ሊያባብስ ይችላል። ይህም ካለባችሁ እለታዊ የውሃ ፍጆታችሁን መጨመር ይኖርባችኋል ማለት ነው። ከዚህ በፊት በሰራውላችሁ ቪዲዮ ላይ ውሃ በርግዝና ወቅት መጠጣት ምን ያህል ከፍተኛ ጠቀሜታ እንደሚሰጣችሁ ተመልክተን ነበር። ታዲያ ውሃ ድርቀትን በመከላከል ረገድ ከፍተኛ አስተዋጽኦ የሚያደርግ ነገር ነው። በዚህ ምክንያት ታዲያ በእርግዝና ወቅት የሚከሰትባችሁን የእግር ጡንቻ ህመምን መከላከል እምትችሉ ይሆናል ማለት ነው። ሶስተኛው ምክንያት ደግሞ የክብደት መጨመር ነው። በእርግዝና ወቅት የክብደት መጨመር በማደግ ላይ ባለው ህፃን ላይ የሚያደርሰው ጫና እንዲሁም ደግሞ ወደ እግሮቻችሁ የሚሄዱትን የደም ዝውውር ጨምሮ በነርቮቻችሁና በደም ስሮቻችሁ ላይ ከፍተኛ ጫና ሊፈጠር ይችላል። ለዚህም ነው እርግዝናችሁ የገፋ ሲሄድ በተለይም በአራተኛው ወር ጊዜ ውስጥ የእግር ቁርጥማት ሊያጋጥማችሁ የሚችለው። ጤናማ የክብደት መጠን መጨመርና በእርግዝና ወቅት ንቁ መሆን ማለትም እንቅስቃሴ ማድረግ የእግር ጡንቻ ህመምን ለመከላከል ይረዳችኋል። አራተኛው ምክንያት ደግሞ ድካም ነው። በእርግዝና ወቅት የድካም ስሜት የተለመደ ነው። ይህ በተለይ በሁለተኛውና በሶስተኛው የእርግዝና አጋማሽ ውስጥ ጽንሱ የበለጠ ክብደት ሲጨምር የተለመደ ይሆናል። ጡንቻዎቻችሁ በተጨመረው የክብደት ጫና ሲደክሙ ወደ እግር ቁርጥማት የሚያመራ ይሆናል። በጡንቻ ድካም ምክንያት የእግር ህመምን ለመከላከል ብዙ ውሃ ለመጠጣት በቀን በእግር ለመራመድና ከመተኛታችሁ በፊት እንቅስቃሴ ለማድረግ መሞከር ይኖርባችኋል። አምስተኛው ምክንያት ደግሞ የካልሲየም ወይም ደግሞ የማግኒዥየም እጥረት ነው። በአመጋገብ ውስጥ በጣም ትንሽ ካልሲየም ወይም ማግኒዥየም መኖሩ ለእግር ቁርጥማት አስተዋጽኦ የሚያደርግ ነው።
ነገር ግን አስቀድማችሁ የቅድመ ወሊድ ቫይታሚን ከወሰዳችሁ ተጨማሪ ማሟያ ወይም ሰፕሊመንት መውሰድ ላያስፈልጋችሁ ይችላል። ስድስተኛ ምክንያት ደግሞ ዲቪቲ የሚባል የደም መርጋት ነው። ይህ ማለት deep vein thrombosis የሚባል የደም መርጋት አይነት አለ። በእግር ጭን ወይም ደግሞ ዳሌ ላይ ሊከሰት የሚችል blood clotting problem ነው። በርግዝና ወቅት ዲቪቲ ለመከላከል በጣም ጥሩ መንገድ እንቅስቃሴ ማድረግ። ስራችሁ ብዙ መቀመጥ የሚጠይቅ ከሆነ እንቅስቃሴ እያደረጋችሁ መስራት የሚጠበቅባችሁ ይሆናል። የደም መርጋት ምልክቶች ከእግር ቁርጥማት ጋር ተመሳሳይ ናቸው። ነገር ግን የዲቪቲ የደም መርጋት ድንገተኛ አደጋ ነው። ማለትም እንደነዚህ ያሉ ምልክቶች ከታዩ ወዲያው ህክምና ማግኘት ይኖርባችኋል። ማለትም ስትቆሙ ወይም ስትንቀሳቀሱ እግሮቻችሁ ላይ ከባድ ህመም እየተሰማችሁ ከሆነ፣ ከፍተኛ እብጠት ከፈጠረባችሁ፣ የተጎዳበት አካባቢ ስትነኩት ሙቀት የሚሰማችሁ ከሆነ የዲቪቲ blood clotting problem የምንለው ወይም ደግሞ ይሄ በእግር የታችኛው የእግር ክፍል ላይ የሚከሰት የደም መርጋት ስለሆነ በአፋጣኝ ወዲያውኑ ህክምና ልታደርጉ ይገባል ማለት ነው። መፍትሄዎቹን ስንመለከት ከመተኛታችሁ በፊት እግሮቻችሁ መዘርጋት የእግር ቁርጥማትን ለመከላከል ወይም ደግሞ ለማቃለል ይረዳል። ይህ ማለት leg stretching activity ወይም ደግሞ exercisesዎችን ማድረግ ማለት ነው። የእግር የማላቀቅ እንቅስቃሴዎችን ማድረግ ማለት ነው። ይህን ለማድረግ መጀመሪያ ማድረግ ያለባችሁ አንድ ክንድ ርቃችሁ ከግድግዳ ፊት ለፊት ትቆማላችሁ። ከዚያም እጆቻችሁን ፊት ለፊት ከመታየት ግድግዳ ላይ ማስቀመጥ ወይም ደግሞ መደገፍ ይኖርባችኋል። ልክ በመስሉ ላይ እንደምታዩት ማለት ነው። ከዚያም ቀኝ እግራችሁን ወደ ኋላ ትመልሳላችሁ። ከዚያም ተረከዛችሁን ሙሉ በሙሉ መሬት ላይ ማድረግ ወይም ደግሞ መሬት ላይ ማቆም ይኖርባችኋል። እናም ቀኝ እግራችሁን ቀጥ እንዳደረጋችሁት በማቆየት የግራ እግር ጉልበታችሁን ጎንበስ ወይም ደግሞ እጥፍ ማድረግ ይኖርባችኋል። የቀኝ እግራችሁ መላቀቅ እስኪሰማችሁ ድረስ፣ ያ ማለት የቀኝ እግራችሁ ወደ ኋላ የሆነው ማለት ነው፣ ስትረች እስኪያደርግ ድረስ እስኪለጠጥ ድረስ ማለት ነው፣ የግራ ጉልበቶቻችሁን በማጠፍ ማቆየት ይኖርባችኋል። ይህን ሂደት እስከ 30 ሰከንድ ድረስ ብታቆዩት ይመከራል። አስፈላጊ ከሆነም ደግሞ እግሮቻችሁን እያቀያየራችሁ እንደዚህ አይነት እንቅስቃሴ ከመተኛታችሁ በፊት ማድረግ የእግር ህመምን ወይም ደግሞ የእግር ቁርጥማትን የሚከላከልላችሁ ይሆናል ማለት ነው። ሌላው ደግሞ ማድረግ ያለባችሁ ነገር በቂ ውሃ መጠጣት ነው። ውሃ መጠጣት ድርቀትን ለመከላከል አስፈላጊ ነው። እናም የሰውነት ድርቀት ደግሞ ወደ አስከፊ የእግር ቁርጥማት ወይም ደግሞ የእግር ጡንቻ ህመም ሊያመራ ይችላል። በእርግዝና ወቅት ታዲያ በየቀኑ ከ8 እስከ 12 ኩባያ ውሃ ለመጠጣት መሞከር ይኖርባችኋል ወይም መጠጣት ይጠበቅባችኋል ማለት ነው። እንዲሁም ደግሞ እንደ ሙዝ፣ አቮካዶ፣ ጎመን እንዲሁም ደግሞ ፎሶሊያ ያሉ ምግቦችን መመገብም ይመከራል። ሌላው ማድረግ ያለባችሁ ነገር ደግሞ ሙቀት ያለው ነገር በእግሮቻችሁ ላይ ማድረግ ነው። እንዲሁም ቁርጥማት ወይም ደግሞ ህመም የሚሰማችሁ ከሆነ እግሮቻችሁ ቦታን ማሸት ህመሙን ለማስታገስ የሚረዳችሁ ይሆናል። ሌላው በመሰረታዊነትና በቀጣይነት ማድረግ ያለባችሁ ነገር ደግሞ እንቅስቃሴ ማድረግ ነው። እንደ ዮጋ፣ መራመድና መዋኘት ያሉ ለእርግዝና ችግር የማይፈጥሩ እንቅስቃሴዎች እናንተንም ልጃችሁንም የሚጠቅሙ ናቸው። እንቅስቃሴ ማድረግ ከመጠን በላይ ክብደት መጨመርን ይከላከላል፣ የደም ዝውውርን ያበረታታል፣ እናም የእግር ጡንቻ ህመምን የሚከላከልላችሁ ይሆናል። ስለዚህ በዘለቄታዊነት እንቅስቃሴ ማድረግ በተለይ ደግሞ የእግር እንቅስቃሴዎችን ማድረግ መዘንጋት የለባችሁ ማለት ነው። ሌላው ደግሞ የእግር ህመምን ለመቀነስ ወይም ደግሞ የእግር ህመምን ለማስታገስ ለረጅም ሰዓት መቀመጥ የለባችሁም። ለረጅም ጊዜ መቀመጥ ወደ እግርና ጡንቻ የመኮማተር ሊያመራ ይችላል። ይህንን ለማስቀረት በየሰዓቱ ወይም ደግሞ በየሁለት ሰዓቱ መቆም ይጠበቅባችኋል። እንዲሁም በምትቀመጡበት ሰዓት እግሮቻችሁን ማጠፍና መዘርጋት ይኖርባችኋል። ይህ በተለይ
ስራ ላይ ያላችሁ ሴቶች በተለይ በጣም ለብዙ ሰዓትና ለረጅም ሰዓት መቀመጥ የሚጠይቅ ስራ ከሆነ ከእርግዝና ጋርና ከግርጡንቻ ህመም ጋር የሚፈጠረው ተጽዕኖ ስላለ ስራችሁን በሚሰሩበት ሰዓት ቢያንስ በየሰዓቱ በመቆም ስራችሁን ማከናወን ይኖርባችኋል ማለት ነው። የእግር ቁርጥማት የተለመደ የርግዝና ምልክት ነው። ነገር ግን አንዳንድ ጊዜ ደግሞ ህክምና ወይም ደግሞ ሐኪም ማየት ሊያስፈልገው ይችላል። ይህ ማለት ቁርጥማቱ ከባድ የማያቋርጥ ወይም ደግሞ የከፋ ከሆነ፣ በአንደኛው ወይም በሁለቱ እግሮቻችሁ ላይ ከባድ እብጠት ከፈጠረባችሁ፣ ህመሙ የሚጨምርና እንቅልፍ የሚነሳ አይነት ህመም ከሆነ፣ ማተኮስ እንዲሁም ህመሙን ያለበትን ቦታ ስትነኩት ህመም የሚሰማችሁ ከሆነ፣ ስትራመዱ ህመም የሚሰማችሁ ከሆነ ማለትም ለመራመድ የሚያስቸግራችሁ ከሆነ ወዲያውኑ የህክምና እርዳታ ማግኘት ይኖርባችኋል። ምክንያቱም እነዚህ ምልክቶች የደም መርጋት ምልክቶች ወይም ደግሞ የዲቪቲ ብለን የምንጠራው የደም መርጋት ችግር ምልክቶች ሊሆኑ ስለሚችሉ እነዚህን አሁን የጠቀስኩላችሁን ምልክቶች ካያችሁ በአፋጣኝ የህክምና እርዳታ ማግኘት ይኖርባችኋል ማለት ነው። እንግዲህ ክብራን አድማጮች ለዛሬ ነበረን የጤና መረጃ ይሄንን ይመስል ነበር። አይ ሆፕ ትምርቱ እንደተቀማችሁና እንዳስተማራችሁ ግምቴ ነው። ጠቃሚ ነውና ላይክ እና ሼር ያደረጋችሁ ሌሎች ጋርም እንዲደርስ አድርጉ። በተጨማሪም ሐሳብም አስተያየት እንዲሁም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ፣ በተቻለ ፍጥነት ለመመለስ ሞክራለሁ። አብራያችሁ ቆይታ ያደረኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ ጤና ትምርት እስክንገናኝ ድረስ ቸር ሰንብቱ። ቻው።